ጥያቄው መጠየቅ ያለበት ጥያቄ ነው። በጣም የሚያሳዝን ነገር ነው ያየሁት። በጣም ብዙ ለማውራት አይደለም ለማሰብ የሚከብዱ ነገሮች አሉና፣ ሰው ሀዘን ላይ ያለ በመቶ ሺዎች የሚቆጠሩ ወገኖቻችን በሞቱበት ወቅት ግን እንደዛ ሆነን እጃችንን አጥፈን የምንቀመጥበት ሁኔታ ያለ አይመስለኝም። ምክንያት እንደዚህ መታሰቡ ብዙ ሰውን ጥያቄ ውስጥ ሊከት ይችላል። ያው ይህን በዓል ይህን ዝግጅት የተሳካና ዓላማውን የጠበቀ ለማድረግ ማስታወስ ነው። ለምን እንደሞተ ነው ማስታወስ ያለብን። ቁስለኞቹን ነበር የምናክመው። በተለይ ደግሞ የቴዲ አፍሮ አዲሱ ዘፈን የሆነ ነገሬን ነው እንትን ያለውና፣ ማወቅ ያለብን አንድ እስከሆን ድረስ እንጂ ይችን ሀገር የምናቆያት እየተከፋፈልን፣ አንዴ በሃይማኖት፣ አንዴ በዘር፣ አንዴ በገንዘብ ማይሆን ነገር ነው። አቶ ፏድ፣ በቅድሚያ ጥያቄያችንን ለመመለስ ፈቃደኛ ስለሆኑ እናመሰግናለን። ቀለል ብሎ ለማውራት አንተ ያኩባራ የሚመች ይመስለኛል። በጣም ፈቃድህን ለመጠየቅ ነው። በጣም አመሰግናለሁ። እንግዲህ እንደሚታወቀው ሀገራችን ከባድ የሆነ ጦርነት ላይ ነው ያለችው ያሁን በተደጋጋሚ እና በዚህ ሰዓት የፈረንሳይ የሚኖረው ኢትዮጵያውያን ተወላጅ ማህበረሰብ አዲስ አመትን ደመቅ ባለ በቆንጆ ፕሮግራም ለማክበር ታስቧል እና በዚህ ሰዓት ዝግጅቱ ማድረግ ለምን አስፈለገ? ሃይማኖት ጤና ይስጥልን። ለዚህ ቅድመ ዝግጅት በጣም አመሰግናለሁ። እርግጥ ጥያቄው መጠየቅ ያለበት ጥያቄ ነው። ሰው ሀዘን ላይ ያለ በመቶ ሺዎች የሚቆጠሩ ወገኖቻችን በሞቱበት ወቅት ጦርነቱ በፊት የተጀመረ የዛሬ 2 ዓመት ቀጥሎም ሁለተኛ ዙር ተካሂዶ አሁን 3ኛ ዙር ላይ እያለን በአሁኑ ወቅት ራሱ እንደዚህ መታሰቡ ብዙ ሰውን ጥያቄ ውስጥ ሊከት ይችላል። ነገር ግን እኔ እንደምታውቂው ብዙ የጦርነት አካባቢዎች ሰርቻለሁ። ጦርነት የሚያቆስለው አለ፣ የሚገለው አለ። የሞተው ብዙ ጊዜ የኛ ችግር አይደለም። ሞቷልና በሰላም በጸሎት ቀብሮ ማስታወስ ነው። ለምን እንደሞተ ነው ማስታወስ ያለብን። ቁስለኞቹን ነበር የምናክመው። አሁን በእኛ ሀገር ውስጥ መካሄድ ያዘውም እንደዛ ነው። እኔ ማየው እነዛ ሞተዋልና ሀዘን ላይ እንሁን ብቻ ካልን ብዙ ነገር ያመልጠናል። የሞቱበት ሁኔታ ሁላችንም የምናውቀው ነው። አንድ፣ ያልፈለግነው ጦርነት ውስጥ ነው የገባ ነው። ሁለት፣ ብዙ ዘርፍ የሆነ ጥቃት ነው የተደረገብን። ድሮ ጓደኞች የምንላቸው ወንድሞች የምንላቸው ያልተነሳብን አይነት ጠላት የለም። ከጋዜጠኞቹም ከነዚህ ፈላስፋ ከሚባሉትም ከየቦታው ነው የተነሳብን እና ይሄ አዲስ ዓመት ብለን ልናከብረው የተነሳሳንበት እሱ ራሱ በዚህ በሴፕቴምበር ወር በሚካሄድበት ወቅት ለዓለም ህብረተሰብ ከእናንተ ልዩንን የእኛን ልዩነት የሚያሳይ አመት ቀን ነው 11 ሴፕቴምበር እና ከእናንተ ልዩ መሆናችንን በዚህ መጀመሪያ እናሳያችኋለን። ልዩም ስለሆን ነው እስካሁን ያልገባናችሁ። የዛሬ 2 ዓመት አጠቃችሁን በብዙ ዘርፍ። እንደዛም ሆኖ ግን የኛ የራሳችን ባህል ይዘን የራሳችን የብልጽግና መንገድ ይዘን የራሳችን ሰላም ፈላጊዎች መሆናችን ያሳየን ጥቃቱ እየቀጠለ ነው ያለው። እሱን በማስመልከትና ያ እየተካሄደ ደግሞ ብልጽግናችንን እያካሄድን የሞቱብንን እያስታወስን እዚህ ፓሪስ
የዓለም የመብራት ከተማ የዋና ከተማ የምትባለው ላይ ጥሩ ቆንጆ ደመቅ ያለ ከየሃይማኖት አባቶቻችን ጋር ሆነን ህብረተሰቡ እንደዛ በዚህ በጦርነት በዚህ ቁርሾ የተከፋፈለውን ያህል እንደገና አገናኝተን የኢትዮጵያ ጓደኞች የዚህ ሀገር ሰው ተወላጆች የሆኑት የሚመጡበት መድረክ ፈጥረን እስቲ ይሄን ነገር ደመቅ ባለ መልኩ አሳይተን መናገር ያለብንም እዛ ላይ እንናገር የሚለው ሐሳብ ነው እንጂ የሞቱብንን እየረሳን ጦርነት መኖሩን እየረሳን ዝም ብለን ባሉ ባልታ አይደለም የጀመርነው። አይ በጭራሽ አይደለም። እኔ በጣም ግልጽ ነው። በሁለተኛ የዚህ ዝግጅት አላፊ ማዘጋጁ ማን ነው? የዚህ ፕሮግራም አዘጋጅ ማን ነው? በባለቤትነት ያው መቼስ እንደ አሜሪካ ወይ እንደ ኢንግላንድ ኢትዮጵያኖች የበዙበት ሀገር አይደለም ፈረንሳይ እና ጠቅለል ባለ ሁኔታ የዚህ ጥያቄ መልስ የሚሆነው የኢትዮጵያ ህብረተሰብ በኮሚኒቲም ሳይሆን በኤምባሲም ብቻ ሳይሆን የኢትዮጵያ ህብረተሰብ ነው ሐሳቡንም ያመጣው። በምን መልኩ አቀናጅተነው እንስራው? ሁላችንም በሚያገናኝ መልኩ ተብሎ ነው የተነሳው እና አዘጋጆቹ የኢትዮጵያ ኮሚኒቲዎች ናቸው። ሶስት አራት ማህበረሰብ ማማለት የሶስት የአራት የማህበረሰቦች ተጠቅሶ ነበርና አንድ አንድ ሰው ግልጽ እንዲሆንለት ስለሚፈልግ አሁን እንደ ኢትዮጵያ ኮሚኒቲ ሲባል ራሱን የቻለ ኢትዮጵያ ኮሚኒቲ የሚባል አንድ ማህበር አለ። እሱ ብቻ እንዳልሆነ ግልጽ ያደርጉልን። አዎ አይ እንትን በጣም ግልጽ ለመሆን በፓሪስ ከተማ ውስጥ የራሳችን ኤምባሲ አለን። ኤምባሲ ሲባል የፓርቲ ኤምባሲ አይደለም፣ የሀገር ኤምባሲ ነው። በእነሱ አነሳሽነት ምን ይመስላችኋል አንድ በዓል ብናዘጋጅ እንደገና ምንገናኝበት የሚል ሐሳብ ተሰንዝሮ ነበር። እንደዛ ሆኖ በዚህ እኛ ላይ በተሰነዘሩት የተለያዩ ቁርሾች ፍልሚያ ላይ ያሉ ደግሞ ኢዲቲኤፍ የሚባል ማህበረሰብ አለ። እነሱ ፍልሚያው ላይ የተጫወቱ ስለነበረ የተቀናጀ አይነት አደረጃጀት ስላላቸው እነሱም ተካተው ነው ስብሰባው መጀመሪያ የተካሄደው። ፓሪስ ከተማ ውስጥ ደግሞ የኢትዮጵያን ኮሚኒቲ ተብሎ የተመሰረተ በፈረንሳይ ህግ ታወቀ እነሱም የነሱ አባሎች ባሉበት ነው። እኔም በኢትዮጵያዊነቴ የገባሁበት ሚቲንግ ነበርና በመጀመሪያ መሪም ሳይኖር ምን ሳይኖር በሐሳብ መልኩ ነው የቀረበውና ይሄንን አይነት ሐሳብ በሚሽከረከርበት ወቅት ይሄ ነገር መሆን ያለበት ለሰፊው የኢትዮጵያ ህዝብ ነው እንጂ እከሌ እከሌ በአባትነት ይዞት ነገር ይሁን የሚመራው ነገር አልነበረም። በጭራሽ እንደዛ አይደለም የተጀመረው። በኃላፊነት የሚመራው ማነው? እዚህ ኃላፊ አለ አንድ ነገር ሲሰራና? አዎ አይ ሲጀመር ያው በውይይት መልኩ ስለተጀመረ የሆነ የኮኦርዲኔሽን ቲም ተመስርቶ ነበር። ጊዜው ደግሞ አጠር ባለ ወቅት ሐሳቡ ስለተሰነዘረ ነገሮቹ መክበድ ጀመሩ። ቦታም ለማግኘት አቀነባበሩንም በደንብ ለመለየት እና እዛ ውስጥ ያለን እኔን ጠየቁኝ። አንተ ትንሽ ጊዜ ስላለ ልምዱም ስላለ ይሄን ነገር ብታቀናጅልን ያው አብረን እንሰራለን ግን ብታቀናጅልን ተብሎ በኮኦርዲኔሽን መልኩ እኔ ነኝ ያስኩት ነገሩን። ግን ሁሉም ሰው ተሳትፎበት ነው። አንድ ሰው ለብቻው መስራት የሚችለው ስራ አይደለም ይሄ። ያው ስለዚህ አሁን በኃላፊነት ይሄንን ዝግጅት እየመራህ ያለው አንተ ነህ ከሌሎች ጋር በመሆን? አዎ መምራት ባንለው ጥሩ ነው፣ እያቀናጀህ። አዎ እንደዛ ይሻላል፣ ለሁሉም ክሊር እንዲሆን ማለት ነው። አዎ ሌላው ጥያቄ ከኢትዮጵያ የሚመጡ እንግዶች አሉ። ከወራት በፊት መተው እንደነበረ ታቀነበረ ነገሩ ምንድነው? እኛ ቅድም እንዳልኩሽ ይሄ ነገር ይዘጋጅ ተብሎ ሐሳቡ ሲሰነዘር እኛው በእኛው ነበር የተጀመረው። የተወሰነ ወቅት ላይ የኛን የተለያዩ ፕሮግራሞች በሚነጋገርበት ወቅት ጊፍት ኦፍ ኢትዮጵያ እና ኖርዲክ
ትሬዲንግ የሚባል በቅንጅት የሚሰሩ ሰዎች ተጋበዙ ስብሰባችን ላይ እና ያላቸውን ሐሳብ የኛውን ጥያቄ መልስበታለሁ። ግን መጣው እንደነበር መረጃው ነበር ወይ? እኮ ለዚህ ነበር አው በዚህ የጀመርኩት እንጂ አው ደርሼበታለሁ። አው ደርሼበታለሁ። አው እንደሱ ከሆነ አሁን ማን ነው ወጣቸውን ሸፈነው የሚያመጣቸው? እንዴትስ ከአሁን ከሚዘጋጀው ከፈረንሳይ ኗሪዎች ማህበር ጋራ አብሮ የመስራት ሐሳቡ እንዴት መጣ? እና ቀድም ስለ ኖርዲክ እና ስለ ጊፍት ኦፍ ኢትዮጵያ የጠየቅሽው ጥያቄ ወሳኝ ጥያቄ ስለሆነ ለሁሉም ሰው በጣም ክሊር ለማድረግ እኛ በማናውቀው መልኩ የተወሰኑ ወራት በፊት ከተወሰኑ እዚህ ካሉ ኢትዮጵያውያን ጋር የሆነ ፕሮግራም ይዘው መጥተው እንደነበረ ደርሰንበታል። ግን እኛ ጋር የመጡ ቀን አናውቅም ነበር። የኛ ስብሰባ ላይ ሲቀላቀሉ አናውቅም። ከዛ በኋላ ነው እኛ እሰየው እናንተ ማካላችሁ ጥሩ ነው ፕሮግራም ይዘው የመጡት እነሱ ለ3 ሴፕቴምበር ኦኬ ለመስራት ነው። 3 ሴፕቴምበር የሚመጡት የነበረው ከዚህ በፊት መተው ለመስራት ያቀዱት ነገር ተበላሽቶባቸው ትንሽም ሽኩቻ ተፈጥሮ ትንሽ ተጎሳቅለው ተመልሰው ሄደዋል። ግን ቃቸውን ለዚህ ነው እዚህ ተተው ነበር ያልኩት። አሁን አመጣታቸው 3 ሴፕቴምበር ላይ ኤምባሲው ላይ የሆነ ድርጅት እንትን ዝግጅት አርገው አው ህዝቡን ለመካስ ይዘው የመጡት አላማ ያ ነበር። እኛ በ17 ሴፕቴምበር እናረጋለን የኛን የአመት በዓል ፕሮግራም። ለምን እንደገና 3 ላይ ህዝቡን ጠርቶ እንደገና 17 ላይ ይጠራሉና እነዚህ ሁለቱን ይዋሃዱ። ግን በመጣችሁበት አላማ ነው የኛ ላይ መታከል ብቻ ነው። እኛ ገንዘብን እንከፍላችኋለን ወይንም የምናዘጋጀው ድርጊት ላይ ገንዘብ ይሰራበታል ምናምን የሚለው አይደለም። የኛ ሐሳብ በተለየ መልኩ ስለሆነ የተነሳሳንበት የሀገሪቷን ገጸ ባህሪ ለመቀየር ሙቶቻችንን እንትን መልሰን ለማሰብ ለመጸለይ ለነሱ ለሀገሪቷ ለመጸለይ ለሰላም ለመጸለይ ህብረተሰቡ በሙሉ ተገናኝቶ ትንሽ ፎይ የሚልበት አይነት ዝግጅት ስለሆነ ገንዘብ እንሰራታለን ብላችሁ የምትመጡ ከሆነ አትምጡ። መታችሁኛ ጋር ታክላችሁ አሸብርቀ ነው የበለጠ ቆንጆ አርገ ነው ለሁሉም ሰው እንደሚታይ እናረጋው ከሆነ እሰየው አብረን እንስራ። ይሄ ነው ዋናው ትልቁ ሰው ማወቅ ያለበት። አዎ ኦኬ ጥሩ። እሺ በዚህ መጠይቅ ውስጥ ወይንም አሁን በሚደረገው ባህል ውስጥ እንድትተላለፍ የምትፈልገው መልእክት ዋና መልእክት ምንድነው? አይ እሱ በጣም ሲምፕል ነው። እኛ በዓል በዓልነቱን ብቻ ለማክበር አይደለም። ሁላችንም እንደምናውቀው 2 አመት ሙሉ ኮቪድ ጎድቶናል። እኛን ብቻ ሳይሆን ዓለምን በሙሉ ሰውንም አለያይቷል። ሁሉም ከቤቱ ነበር የሚሰራው፣ ሁሉም ቤት ውስጥ ነበር ተቀመጠው የነበረው። በዛ ላይ የኛ ሀገር በተለየ መልኩ ደግሞ ጦርነት ላይ ነበረች። በጣም ያልተጠበቀ ጦርነት፣ የወንድማማቾች ጦርነት፣ ብዙ የኛ ህዝቦች ወንድሞች እህቶች የሞቱበት ያለቁበት። ያ የተካሄደ ደግሞ አሁን ውስጡ በዲቴል እንደ መግባት ፈንታ በአጠቃላይ ብዙ ዘርፍ ጥቃት ኖሮባት የቆየች ሀገር ናት። እና እኛ እዚህ ጋር በዓል እናከብራለን ስንል ኖ በዓል ብቻ ሳይሆን እናከብረው ለመላው የዓለም ህብረተሰቦች መድረስ ያለበት መልእክት አለ። ጦርነቱ ባላሰብንበት መልኩ ተነሳብን። ጦርነቱ በብዙ ዘርፍ ተጠቃን፣ በጦርነቱ ጊዜ ማለት ነው። እንደዛም ሆኖ ሰላም ፈላጊዎች ሆነን እንደራደር የሚል ቦታ ውስጥ ገብተን ያ ሁሉ እንቢታ እንቢታ ብሎ እንደዛም ሆኖ ደግሞ የብልጽግና መንገዳችንን ሳንለቅ
ኢትዮጵያ አሁንም ቆማ አለች የሚለው የመጀመሪያው መልእክት ነው። ቆማም ደግሞ የብልጽግና ሰራዎቿን እየሰራች ገርዱን ሞላች። አሁን ለሶስተኛው ጊዜ ግሪን ሌጋሲ ተብሎ ይሄ ዛሬ ዓለምን በሙሉ ያናወጠው የዌዘር መቀየር የአየር መለወጥ እኛ እዛ በሚሊየን የሚቆጠር ዛፎች ተከልን። ስንዴው ላይ በጣም በርቱቶ ሰርቶ ገበሬዎቻችን ዛሬ ኢትዮጵያ ለራሷ የምትበቃበት ሁኔታ ላይ ደርሳለች። ጦርነት እያለ ነው ይሄ ተካሄደው። ስንት መቶ ሺህ ሰዎች እየሞቱብን ነው ይሄ ነገር የተሰራው። ስንት አይነት ጓደኛ የምንላቸው ሰዎች እያጠቁን ነው ይሄ ሁሉ የተሰራው። ይሄ በዓል የምናከብረው ያ ሁሉ እያለ አገሪቷ ቆማለች፣ የበለጸገች ነው። ኑ ከኛ ጋር ብሉ ጠጡ፣ የእኛን ቅርጻ ቅርሶች በሙሉ እዩ። ይሄ ነው እኛ ሞተን ቀጥሎ ለልጅ ልጆቻችን የምናበረክተውና ኑ አብረን እንሁን የሚለው ሜሴጅ ነው እንዲያልፍ የምንፈልገው። በጣም ከበቂ በላይ አሪፍ ነው። በእኔ በኩል ጥያቄዎችን ጨርሻለሁ፣ ግን እንደ ሀሳብ ይህን ጥያቄ ወይኔ ሳልጠይቅ የቀረሁት ነገር ካለ እንዲጨመር የምትፈልገው ሀሳብ ካለ? አይ እድሉን ስለሰጠሽኝ በጣም አመሰግናለሁ። አሁን ባልነው ነገር በሙሉ የእኛን ህብረተሰብ ዞር ብለን ስንመለከተው ትልቅ መልእክት ለነሱ ያለው ከኔ ብቻ አይደለም፣ የራሳችንን ውስጣዊ ህሊና በርብረን ፈትሸን ማወቅ ያለብን አንድ እስከሆን ድረስ እንጂ እቺን ሀገር ምናቆያት እየተከፋፈልን አንዴ በሃይማኖት አንዴ በዘር አንዴ በገንዘብ ማይሆን ነገር ነው። እግዚአብሔርን በገንዘብ መተካት አያስፈልግም። ሀገርን ደግሞ ለባዕድ መሸጥ አያስፈልግም። ወላጆቻችን ቅድመ አያቶቻችን አበርክተውልን ሄደች አንዲት እምብርታችን የተቀበረችባት ሀገር አለች። እሷን አቆይተን ልጆቻችን ማሳለፍ ካልቻልን ሰዎችም አይደለንም። ይሄ ሁላችንም አውቀነው እቺን በዓለም ካሳለፍን በኋላ በቀጣይነት አንድነታችንን ንፋስ በማይገባበት መልኩ ማቆየት መቻል አለብን። አቶ ፈዋድ ስለሰጠህን ጊዜ እጅግ አድርጌ አመሰግናለሁ። ጥያቄዎችን በሚገባ መልሰህልኛል። ሴፕቴምበር 17 ትልቅ በዓል ስለሆነ ለከተማው ሕዝብ እዚህ ለሚኖረው ሰው ለዲያስፖራ ወይንም ደግሞ ለትውልድ ኢትዮጵያውያን በሙሉ ጥሪ እንድታስተላልፍ እድሉን ሰጥቻለሁ። እሺ ነምበት። አይ ስለጋበዛችሁኝ በጣም አመሰግናለሁ። ይሄን እድል ስለሰጣችሁኝም በጣም አመሰግናለሁ። መጨረሻ ላይ ባልኩት መሰረት አንድነታችን ነው ዘላቂ ሆኖ ለልጆቻችን የምናሳልፈው። የኢትዮጵያ እንደተረከብናት መቀጠል እንዳለባት መታገል ስላለብን ለሱ ስትሉ እንኳን ይህን በዓል አብረን እጅ ለእጅ ተያይዘን እናክብረው። ሁላችሁም ነው እናመሰግናለን። እናመሰግናለን። ኦኬ ቴንክ ዩ። እሺ ወጣት ናትናኤል እንዴና? በቅድሚያ እንዴነሽ ውዳሙ ነው የተሰለም ነው ፈቃደኛው ነው ለጥያቄያችን መልስ ለመስጠት ስለተገኘ እናመሰግናለን። የኔ ጥያቄዎች አጠራጠር ያሉ ናቸው። አንደኛ አሁን በዚህ ሰዓት ሀገራችን ጦርነት ላይ ነው ያለችው እና እኛ ደግሞ አዲስ አመት በዓልን ለማክበር ዝግጅት እያደረግን ነው። አንዳንድ ሰዎች እንዴት ጦርነት ሆኖ ዝግጅት አዘጋጃችሁ ብሎ የሚቃወሙ ሰዎች አሉ፣ ወይንም ቅሬታ ያላቸው ሰዎች አሉ። እንዴት ነው አንተ የምትገልጸው በአንተ አስተያየት? ያው ውድ አሙነት ይህን ድልስ ለሰጣችሁኝ በጣም አመሰግናለሁ። ኦፍኮርስ ሀገራችን በጣም በሚያስጠላ ሁኔታ ውስጥ ትገኛለች፣ ግን እንደዛ ሆነን እጃችንን አጥፈን የምንቀመጥበት ሁኔታ ያለ አይመስለኝም። ምክንያቱም ለ2014ና 2015 ለኢትዮጵያ በጣም መጥፎ ዓመት ነበርና ያን ከባድ ዓመት አልፈን ኢትዮጵያ ሳትገነጠል ሳትበተን እጅ በእጅ ተያይዘን አሁን ያለንበት ደረጃ ላይ ደርሰናል። እንደውም በዚህ አጋጣሚ ልናገር የምፈልገው በጦርነት ውስጥ ብዙ ፕሮስፔሪቲ ብዙ ብልጽግናዎች እየታዩ ነው። የአባይ ግድብ፣ የተለያዩ የኮንስትራክሽን ብዙ ነገሮች እየታዩ ነው እና ጦርነቱ ሳይገደመን ኢትዮጵያ እየለማች ነው። ስለዚህ እኛ ይህን ዝግጅት ስናዘጋጅ እዚህ ጋር ለመደሰት ለመጨፈር ሳይሆን እኛ ኢትዮጵያኖች እርስ በርስ እዚህ ተገናኝተን አንድ ወንድሜ ፈዋድ እንዳለው በጦርነት የተሰዉ ወገኖቻችን የምናስብበት ለሞቱት ደግሞ ጸሎት አድርገን እዚህ ደግሞ ላለነው እግዚአብሔር አምላክ ሰብስቦን ሁላችንም ኢትዮጵያ ሀገራችንን ገቢት ከተገኘ ለተጎዱ ወገኖች ማድረግ ያለንበትን
አርገን ለኢትዮጵያ ሀገራችን አንድ ላይ አንድ ሆነን ለውጭ ዓለም ለማሳየት ነው ይሄን ፕሮግራም ዋናው ዓላማው በቃ አንድነታችን ለማሳየት ነው። በዚህ የዚህ ዝግጅት አዘጋጅ ኮሚቴ አባል ነህ እየተሳተፍክ ነው እንዴት ያየው ነው እንዴት ነው ስጋባ ይቻልከ? ሊገባ ይቻልኩት በጣም የሚገርማቸው ለመጀመሪያው ሚቲንግ ላይ ኢትዮጵያ ነበር ምን ማቀው ነገር አልነበረም። አንድ ቀን ሰራሁኝ ሰለሞን የዲያስፖራ ዋና ኃላፊ ደውሎ እንደዚህ አይነት ነገር አለና ፍቃደኝ ጠየቀኝ። እኔ ደግሞ እንደዚህ ነገር ላይ በጣም ስለ ኢትዮጵያ ነገር በጣም አገረኝ ስለመወድና ብዙ ጊዜ እንደዚህ አይነት ነገር ላይ ስለማልሳተፍ ግን ከጎን ብዙ ነገር ስለማረግ በጣም ነው ደስ ያለኝና በጣም በፍቃደኝ የተቀበልኩት። እንዴት እየሰራ ነው በእንግዲህ የኔ ኮሚቴ 15ታችንም ያው ይሄን በዓል ይሄን ዝግጅት የተሳካና ዓላማውን የተጠበቀ ለማድረግ ሁሉም ድርሻውን ወስዶ ሁሉም የራሱን ኃላፊነት ሪስፖንሲቢሊቲ ወስዶ እየሰራ ነው። የዛን ቀን ሁሉም የሰጠውን ኃላፊነት በስነ ስርዓት ካከናወነ የተሳካና የሚያምር ኢቨንት እንደምናደርግ እርግጠኛ ነኝ። ካሁን በፊትም ዶክተር አብይ ሀገራችሁ ግቡ ብለው በጠሩበት ጊዜ በጣም ደስተኛ ሆነው ከሄዱ ሰዎች ውስጥ አንተ እንደነበርክ እኔ በግሌ አውቃለሁ። እንዴት ነበረ? ከዛም በኋላ አድሉን አግኝተን ስላልተጫወተን እንዴት ነበረ የዛን ጊዜ ነበረ? ያው የዛን ጊዜ ዶክተር አብይ እድሉን ሲጠራ ወደ ኢትዮጵያ ግቡ፣ ያው ኢትዮጵያ ከጦርነት ገና መውጣቷ ነው። እንደውም እኔ ሲሄድ ጦርነት ነበረ። በፍጹም እኔ አላማና ፕሮጀክት አልነበረም ኢትዮጵያ መሄድ። ግን አንድ እንደ ኢትዮጵያዊነት እንደ አገር ወዳድ አንድ ተራ ሰው የሱ ንግግርና በተለይ ደግሞ የቴዲ አፍሮ አዲሱ ዘፈን የሆነ ነገር ነው እንትን ያለውና ለምንድን ነው የማይሄደው ብዬ የዊዛውት ፕሮጀክት ነው ተነስቼ ሄድኩት። እና በአጋጣሚ ሆኖ ከዚህ ከብዙ ሰዎች ጋር ከኢትዮጵያ ኮሚኒቲ ከፈዋድ ጋር ብዙ መድኃኒቶች ምናምን ይዤ በጣም በማላስበው ነገር እስከ ጦርነቱ ቦታ አፋር ምናምን ይዤ ማረግ የምችላትን ትንሽ ነገር ከብዙ ወገኖች ጋር አንተን ብያለሁ። በጣም የሚያሳዝን ነገር ነው ያየሁት። በጣም ብዙ ለማውራት አይደለም ለማሰብ የሚከብዱ ነገሮች አሉና ከባድ ነበር። ግን በጣም እግዚአብሔርን ማመሰግነው ከተጠሩት ኢትዮጵያውያኖች ውስጥ አንድ ሆኜ በመሄዴ በጣም እድለኛ ነኝ። እግዚአብሔርን ሳላመሰግን አላልፍም። ይሄን ያነሳውበት ዋና ምክንያት ፌስቡክን በማይበት ጊዜ የጻፍካቸው የለቀቀካቸው ፎቶዎችና ስሜት በጣም ግልጽ ይጋባ ነበር ለሌላም ሰው። ከዛ አንጻር ነው የጠየቁ። በተረፈ አሁን በዚህ ፕሮግራም ላይ አሁን ለሴፕቴምበር 17ቱ እንዳንተ አይነት ወጣቶች አሉ ወንድሞቻችን። ኤምባሲ ሲባል ነገሩን ከፖለቲካ ጋር የሚያያይዙ እንደዚህ ኮሚኒቲ ምናምን ሲባል ለሰማይላቸው ሰዎች አሉ። እኛ ግን መሰባሰባችን የጋራ ህብረት ለመፍጠር ነውና ለእኩያዎች ነው ወንድሞች እንትማክራቸው ምክር እንደነው። እኔ እዚህ ጋር ማስተላለፍ የምፈልገው ለፓሪስ ወጣቶች ይሄ በዓል ወይ ኢትዮጵያ ኮሚኒቲ ወይ ኢትዮጵያ ኤምባሲ ሳይሆን የሁላችንም በዓል ነው። ኢትዮጵያ አንድ ሆና ያዋረዱን ኢትዮጵያ ተፈርሳለች ብለው ከኛ በልተው የነበሩ ወገኖቻችን በፊት ዘመድ የነበሩ አሁን ግን ይከዱን ሰዎች ኢትዮጵያ እንዳልፈረሰችን አንድ እንደሆነን ወደፊትም አንድ ሆነን እንደምንቀጥል እጅ በእጅ ተያይዘን ይሄን ፕሮግራም በተሳካው ለታሳልፈን ኢትዮጵያዊነት ማለት ኢትዮጵያ የማትፈርስ መሆኗን ለማሳየት። እሺ ወጣትነት ላይ በመጨረሻ ቀራ የምትለው መልእክት ካለ? ማሳለፈው መልእክት ያው ይሄን በዓል ስናከብር እኛ እዚህ ወጣቶች ተሰብስበን ለመብላት ለመጠጣት ብቻ ሳይሆን በተለይ በጦርነት የተጎዱ ወገኖቻችን በዚህ ጦርነት ህይወታቸውን ላጡ ሰዎችና ለቤተሰቦቻቸው የህሊና ጸሎት የምናደርግበት እግዚአብሔር አምላክ ደግሞ የሞቱትን ነፍሳቸውን በገነት እንዲያኖርልን የምንጸልይበት ፕሮግራም ነው የሚሆነው። ለዛ ነው ሁላችንም በፓሪስ የምንገኘው ወጣቶች፣ እናቶች፣ አባቶች ሁላችንም እግዚአብሔርን አክብረን ይባል የደመቀና የከበረ እንደምዲሆን በዚህ አጋጣሚ እንድትተባበሩን በእግዚአብሔር ስም ጠይቃለሁ። አመሰግናለሁ። እሺ ወጣትናቲስ ለነበረን ቆይታ እጅግ አድርገን እናመሰግናለን። ጥያቄዎቻችንን በሚገባ አብራርተናል ብዬ አስባለሁኝ። የነበረን ጊዜ በጣም ደስ የሚል ነበር። ውድ ኢትዮጵያውያን ወዳጆቻችን ከችግሮቻችን በላይ መሆን ስላለብን
እውነት ነው አገር ቤት ጦርነት አለ፣ የተራቡ የተፈናቀሉ የሞቱ ብዙ ችግር የደረሰባቸው ሰዎች አሉ። እነዚህን ሰዎች እያሰብን በለቱ ደግሞ ለሞቱት ወገኖቻችን ነፍስ ይማር ብለን እየጸለይን በጋራ በህብረት ደስ የሚል ጊዜ እንድናሳልፍ ነው የምንፈልገው። ዋናው አላማውም ይሄ ስለሆነና ሁላችሁም በለቱ ተገኝታችሁ ደስ የሚል ጊዜ እንድናሳልፍ ስል ጥሬን አስተላልፋለሁ። ኢትዮጵያ ለዘላለም ትኑር። ለሞቱት ወገኖቻችን ነፍስ ይማር። ኢትዮጵያ በጠንካራ ክንድ ባላቸው ልጆቿ ታፍራና ተከብራ ለዘላለም ትኑር። እስማኤልና ሙናይትናን ከሻማ ቲዩብ እናመሰግናለን።